ነገና ከነገ በስቲያ የመስቀል ደመራና የመስቀል በዓል እንደዚሁም በሳምንቱ ደግሞ የኢሬቻ በዓላት ይከበራሉ። የመስቀልና የኢሬቻ በዓላት ታዲያ በሰላም እንዲከበሩ ተገቢውን ቅድመ ዝግጅት ማድረጉን ነው የፌደራል ፖሊስ ኮሚሽን ያስታወቀው። የፌደራል ፖሊስ ኮሚሽነር ጀነራሉ እንዳሻውጣሰው በበዓላቱ ወቅትም ሆነ በኋላ ለማንኛውም የጸጥታ ችግር ፖሊስ በቂ ዝግጅት ማድረጉን ነው ያስታወቁት። ሰሞኑን የሚከበሩት የደመራ የመስቀልና የኢሬቻ በዓላትን ለመታደም በተዘጋጀው የጥሪ ካርድ መሰረት ብቻ ከተጠሩ የበዓሉ አክባሪዎች ውጪ መሳተፍ እንደማይቻል ነው ኮሚሽነር ጀነራል እንዳሻውጣሰው ያሳሰቡት። ጥሪ የተደረገላቸው እንግዶችም የበዓሉ አስተባባሪ ኮሚቴ በሚያዘጋጃቸው የጥሪ ካርድ መሰረት የሚስተናገዱ በመሆኑ ፖሊስና ሌሎች የጸጥታ አካላት ለዚሁ መርሃ ግብር አስፈላጊውን ቁጥጥርና ክትትል ያደርጋሉ። ወደ በዓሉ ስፍራ ማንኛውም ሰው ሲንቀሳቀስ በመስቀለት ቤተክርስቲያን ያዘጋጀችው ካርድ አለ፣ እሱን መሰረት አድርጎ ይዞ ይንቀሳቀሳል። እሱን ካርድ የያዘ ሰው ወደ ተዘጋጀለት የበዓል ማክበሪያ ቦታ ይንቀሳቀሳል። በተለይ አዲስ አበባ ከተማ ኢሬቻን በተመሳሳይ ሁኔታ በተዘጋጀው ጥሪ ካርድ መሰረት ይንቀሳቀሳል ማለት ነው። ትክክለኛውን የጥሪ ወረቀት ብቻ ይዞ ወደ ቦታው መምጣት ወይም መሳተፍ የጸጥታ አካሉ ስራ ከማቀላጠፍ ባሻገር በዓሉ በሰላማዊ መንገድ እንዲከበር ትልቅ አስተዋጽኦ ያደርጋል። ይሄን ያነሳውበት ምክንያት ይሄ ካርድ በተዘጋጀው አካል ተዘጋጅቷል። ተመሳሳይ ካርድ ተቀርጾ የሚይዘው ለመግባት የሚሞክሩ ሰዎች ካሉ እኛ ምን ለይባቸው የተለያዩ አሰራሮች ስላሉን በእንደዚህ አይነት ተግባር ማንኛውም ሰው እንዳይሳተፍ የቅድሚያ ጥንቃቄ እንዲያደርግ መልእክታችንን እናስተላልፋለን። የደመራና በእነዚሁ በዓላት ወቅት የሚያጋጥሙ የጸጥታ ችግሮች ካሉ ደግሞ ህብረተሰቡ ከፖሊስ ጋር ተባብሮ ይሰራ ዘንድም ነው ኮሚሽነር ጀነራሉ ጥሪያቸውን ያቀረቡት። የደመራና የኢሬቻ በዓል በዚህ መልኩ ለማክበር መላ ህብረተሰቡ ዝግጅት በሚያደርግበትና የጸጥታ ኃይሉም ለዚህ በዓል መከበር ሰፊ ርብርብ በሚያደርግበት ወቅት የበዓሉን መንፈስ ለማደናቀፍ የተለያዩ እንቅስቃሴዎች መኖራቸውን ተረጋግጧል። የበዓሉ አከባበር ከሚፈቅደው ወግና ስርዓት ውጪ በመንቀሳቀስ በዓሉን ለመረበሽ የሚፈልግ ኃይል እንቅስቃሴ ላይ መኖሩም ተደርሶበታል። በክትትልና በቁጥጥር ምን ይመስላል የሚለው ጉዳይ ተለይቷል። ከዚህ አልፎ የተለያዩ ሙከራዎች ቢታዩ ህብረተሰቡ ከመላው የፖሊስ የጸጥታ አካላት ጋር በመሰለፍ በመቆም በማጋለጥ የተለመደውን የመተባበር ሚና እንዲወጣ ካደራ ጭምር እናሳስባለን። በነገው ዕለት በሚካሄደው የመስቀል ደመራ በዓል የሚሆን በሳምንቱ በሚደረገው የኢሬቻ በዓል ላይ ከሚደርስ የጸጥታ ችግር ህብረተሰቡን ለመጠበቅ ሲባል በተለይም ደግሞ በአዲስ አበባ ሁሉም የመግቢያ በሮች ጥብቅ ቁጥጥር እንደሚደረግም ነው በመግለጫው ላይ ኮሚሽነር ጀነራል እንዳሻው ያሳሰቡት። አዲስ አበባና ሌሎች ትልልቅ ከተሞች ከተለመደው ጊዜ በተለየ ሁኔታ የተለያዩ አካሎች ወደ ከተማው በመግባት በደመራ በዓልና በኢሬቻ በዓል ላይ ልዩ ልዩ ረብሻ ለመፍጠር ፍላጎት መኖሩን በፖሊስና በመረጃ አካላት የተረጋገጠ በመሆኑ በአዲስ አበባ የመግቢያ በሮች ላይ ከወትሮ የተለየ ቁጥጥር ሰዓት እየተከተልን ነው። ለምንድነው? አሁን ሰምታችሁ ሊሆን ይችላል፣ በዚህ 3 ቀን የአዲስ አበባ መግቢያ በሮች የሚባሉ ዋና ዋና በሮች አሉ። አንደኛው የሱሉልታ መስመር ነው። ሁለተኛው የሰሜን የለገጣፎ መስመር ነው። ሌላው የቡራዩ መስመር አለ፣ የሰበታ መስመር አለ፣ የገላን መስመር አለ። እነዚህ መስመሮች ላይ አሁን እየታዩ ያሉት ጉዳዮች ከወትሮ በተለየ ሁኔታ በተደራጀ መንገድ ወደዚህ ከተማ ለመግባት ፍላጎት ያለው ኃይል መኖሩን ለይተን ከወትሮ በተለየ ሁኔታ ፍተሻ ያከናወነን ነው። መግለጫውን የተከታተለው ሪፖርተራችን ዋለልኝ ታምር እንደዘገበው የፌደራል ፖሊስ ኮሚሽነር ጀነራል እንዳሻው ከበዓል በኋላም የሀገሪቱን ሰላም ለማወክ ያሰቡ አካላት መኖራቸው ስለታወቀ ሁሉም የጸጥታ አካላት በዚህ ድርጊት በሚሳተፉ አካላት ላይ እርምጃ ይወስዳሉ። የመስቀልና የኢሬቻ በዓል ካለፈ በኋላም ከመስከረም 25 ጀምሮ ልዩ ልዩ አመጾችን ጥሪዎች የሚያደርጉ ቡድኖች መኖራቸውንም በፖሊስ ጥናት አረጋግጠናል። ከመስከረም 25 በኋላ ኢትዮጵያ ወደ ማባራ በጥብጥ ትገባለች፣ ኢትዮጵያ ትፈርሳለች፣ ኢትዮጵያ እንዲትሆናለች የሚል ልዩ ልዩ ጥሪዎች በማህበራዊ ድረገጽ እየተከናወኑ ነው ያሉት። ይሄ የአመጽ ጥሪ ትክክል ያልሆነና በዚህ ውስጥ የሚሳተፉ አካላት ካሉ ፖሊስ እና የጸጥታ አካሉ
خبرت سبون لمكة لاكلسيل بكير مجامي وسلمهونون مجلس أودال بنجاب كل ما نين يوم تيجي يالله أكل بسلام وينا هجمن قصون تقتلوا مهون دالبت بتبك أساس سبالله بوليس ملاون يزتتنا يفتى أكلات በማስተባበር በዓላቶቹ በሰላም እንዲከበሩ ሌሎች ፍላጎቶች ምንም አይነት ቦታ እንዳይኖራቸው አስፈላጊውን ዝግጅት ማድረጋችንን መግለጽ ወዳለው ህብረተሰቡን በዓሉን በሰላም በጤና በመፈቃቀር በመተሳሰብ እንዲያከብር የፌደራል ፖሊስ ኮሚሽን በኮሚሽንና በራሴስም ምኞቴን እገልጻለሁ።